እያደመጣችሁ የምትገኙት ታዲያስ አዲስ ነው። የፋሲካ በዓል ዋዜማ ዝግጅታችን እንግዲህ አሁንም እንደቀጠለ ነው። ዋዜማ ሲባል እንግዲህ ከአራት አመት በፊት ሲወጡ አልፏል ቻላቸው አሸናፊን ታየኝ ዋዜማው በሚለው ሙዚቃው በጣም እናውቀዋለን። ቻላቸው በህይወት በነበረበት ሰዓት በጣም ብዙ ስራዎችን ሰርቷል። አሁን ግን እንግዲህ ካፈራቸው ሰባት ልጆች አንደኛዋ ልጅ በጣም ችግር ላይ እንዳለች ሰማን። በዓል ነው እንረዳዳ በሚል ነው እንግዲህ እሷን ለመጠየቅ ወደ አለችበት ቦታ ደውለንላታል። ሃይማኖት ቻላቸው ትባላለች፣ መስመር ላይ ነች። ሄሎ ሄሎ። አቤት አቤት። እንዴት አመሸሽ ሃይማኖት? እግዚአብሔር ይመስገን። የድምጻዊ ቻላቸው አሸናፊ ሴት ልጅ ነሽ እና ስንተኛ ልጅ ነሽ አንቺ? እስቲ ሶስተኛ ልጅ ነኝ። በጣም ችግር ላይ ነው ያለሁት፣ እንድትረዱኝ ፈልጋለሁ። ስቲ ቅድም ደውለሽልናልና ምንድን ነው የሆንሽው ነገር እስኪ ንገሪኝ። ከታመምኩኝ ሶስት ወር ሆኖኛል። ስራም አቋርጫለሁ። ምንም እየሰራው አይደለም ምንም ነገር። በቃ የሰፈር ልጆች ናቸው 5-10 እያሉ የሚሰጡኝ። ወጣት ነሽ ቅድም እንዳወራሁሽ፣ በእድሜም ብዙ ትልቅ አይደለሽም እና ተሯርጠሽ ሰርተሽ እንዳትኖር ያደረገሽ ነገር ምንድን ነው? እግሬ መራመድ አይችልም፣ ምንም አይችልም። በቃ ሰው ነው የሚያነሳኝም የሚጥለኝም። በቃ እኔ ደህና ሕክምና አላገኘሁም እስካሁን ድረስ። ምንድን ነው የህመምሽ መንስኤ? ያስመልሰኛል። ሌላ ቦታ ደግሞ የሰፈር ልጆች ወስደውኝ የሐሞት ጠጠር ነው ተብያለሁ። አሁን ስለደከምሽ እንትን ኦፕራሴን መሆናችን ተብያለሁ። ክትትሌ ደግሞ መድኃኒትም ወስደው ጳውሎስ ነው። ከተወሰነ አመት በፊት በሁለት ወንዶች እንደዛ ተደፍሬ ከኤች አይ ቪ ቫይረስ ጋር እንድኖር ተገድጃለሁ ስቲ ነበረ። ይሄ ነገር እውነት ነው የሰማሁት? እውነት ነው። አዎ፣ ማለት እኔ ይኖርብኝ አይኖርብኝ አላወቅኩም። ያው መደፈሬን ብቻ በሴትነቴ ያው አናድሮኛል። አባቴ ደግሞ ውጭ ለመስደድ እኔን ሲያስመረምረኝ አለብሽ ተባልኩኝ። አሁን ህክምናውን በደንብ ትከታተልሽ? መድኃኒት ትወስጃለሽ? መድኃኒት እየወሰድኩ ነው። እንትን ቫይሮላድ የሚባላል የቫይረሱ መጠን ማለት ነው። እሱ ደሙ ተሰርቶ 30,000 ገብቶብሻል ብሎ መድኃኒት ቀይረውብኝ ማታ ማታ በቃ እንደ እብድ ነው የሚያረገኝ፣ ያቃዥኛል። አጠገብሽ ማንም የለም? ሰባት እንደሆናችሁ ነግረሽኛል። ወንድም እህቶች አሉ እና እነሱ አጠገብሽ አይኖሩም? ማንም አይኖርም። ሲጀመር እህት ወንድም የሚረዳኝ የለም። በቃ ለነፍሴ ያለ ነው። በቃ በራን ኳኩተው ኧረ እባክሽ ንፋስ ተቀበይ ይችን ጉረሺ ብለው የሰፈር ልጆች ናቸው የሚያበሉኝ የሚያጠጡኝ። እነሱ የት ሄዱ ወንድሞች? ማለት ወንድሜ አንዱ ከኔ ጋር ነው የሚኖሩ፣ ሌላ አንዷ ደግሞ የመጀመሪያ ትልቋ መቀሌ ነው የምትኖረው፣ ወታደር ቤት ነው የምትሰራው። ሌሎቹስ አዲስ አበባ ያሉ የሉም? ሌላው ደግሞ አንዱ ማሲንቆ የሚሰራው አለ። አንዱ ደግሞ እንጀራ እናታችን ጋር ነው ያለ። እሱ ደህና ኑሮ ነው የሚኖረው፣ እናቱ መስሪያ ቤት ነው የምትሰራው። እንደው አባትሽ በጣም ብዙ ስራዎችን ሰርቷል ከዚህ በፊት በህይወት በነበረበት ሰዓት፣ አንቺ የምታስታውሺው ወይ የምትወጂለት ሊሆን ይችላል። እስኪ ትንሽ ስለ አባትሽ ንገሪኝ እስቲ። አባቴ በቃ ትድኛለሽ፣ ክርስቲያን ተስፋ አይቆርጥም ብሎ ያው በየጸበሉ ቦታ ወስዶኛል፣ ይንከባከበኛል። በቃ በግ ሁሉ ያርድልኛል፣ ደስ ያለሽን ነገር ላርግልሽ ነው የሚለኝ በቃ። እና መድኃኒት ቶሎ እንድጀምር ነበረ የሚፈልገው። እኔ ደግሞ በመሀል ጀምሬ በሆነ ነገር ስበሳጭ አቋርጬ ነበረ። አባትሽ አሁን ከሞተ አራት አመት አለፈ ይመስለኛል። እሱ ከሞተ በኋላ ነው እንደዚህ አይነት ችግር ውስጥ የገባሽው ማለት ነው? ችግር ውስጥ በጣም ገብቼዋለሁ። አሁን የት ሰፈር ነው የምትኖሪው? ምን አይነት ቤት ውስጥ ነው? ያለሽበትን ሁኔታ እስኪ ንገሪኝ። አይቶ ቪስተራ 32 የሚባለው ወደ አዲስ ከተማ እና እዛ ሰፈር ነው ያለው። ምናልባት ይህን ፕሮግራም እየሰሙ ያሉ ሊረዱሽ የሚችሉ ሰዎች ሊኖሩ ስለሚችሉ ስልክሽን ንገሪኝ እስኪ። 0921 እሺ 0563 07። ሃይማኖት እንግዲህ በርቺ ነው የምንልሽ። እንግዲህ በታዲያስ አዲስ ፕሮግራም ስም ለበዓል ሙያ 2000 ብር ሰጥቶሻል ታዲያስ አዲስ። ሌሎች የሚረዱሽም ካሉ እንግዲህ ስልክሽን በድጋሚ ተናገሪና እንሰነባበት። መልካም በዓል። እሺ 0921
0563307 መልካም በዓል። እሺ አመሰግናለሁ። እግዚአብሔር ይስጥልኝ። ከእግዚአብሔር አገኙ አገኝ ነበር ያወራሻት ውዴው። ታዲያ እንዴት ነው ስታወራ? ትንሽ ስሜታዊ ነበረች ያማማትም ስለነበረ ለማውራት ትንሽ አስቸጋሪ ነበር ቀደም ሳወራት። ብቻ በሁለት ሰዎች ናቸው የደፈሯት። በዛም ምክንያት ከኤችአይቪ ጋር ለመኖር ተገዳለች። ያው ጉዳይ በፖሊስ ተይዟል። ያው የውቋ ቀንቃኝ ሴት ልጅ ደፈሬ ከኤችአይቪ ጋር አብሬ ለመኖር ተገደድኩ እያለች ነው። ቀደም ሲል ያደመጥ ነው ወሬ ነው። አሳዛኝ ነው። እንግዲህ በዓል ቢሆንም እንዲህ አይነት ነገሮች መቅረብ አለባቸው ጎን ለጎን። አዎ በዓል ሲደርስ አይደለ እንደዚህ አይነት ሰዎችን ለመርዳት እኛም እንደው የት ነው ያሉት እንዴት ናቸው ብለህ ስትፈልግ እንደዚህ አይነት ሁኔታ ውስጥ እንዳሉ የምታውቀው። ና እሷ አሁን በቃላት ከነገረችኝ በላይ ያለችበት ሁኔታ በጣም የመረራ ይመስለኛል። ና ምናልባት እቺ ልጅ ከዚህም በላይ እርዳታ ያስፈልጋታል። እና ማናቸውም ሰው አቅም ያለው ሰው እንደው ሃይማኖት ያለችው አውቶቡስ ተራ አካባቢ ነው፣ በጣም በሚያሳዝን ቤት ውስጥ እና ሊረዷት ለሚፈልጉ ሰዎች ስልኳን ድጋሚ መናገር ስለፈለግኩኝ ነው። 0921056307 ይሄ ቀጥታ በዚህ ስልክ በቀጥታ ማግኘት ይቻላል። እና እንርዳት ለማለት ነው። ያው እንግዲህ አባቷ አንዳንዴ በቃ በቤት ውስጥ በተለይ ቤተሰብ አንዱን ስታጪ በሁለቱንም ስታጪ የሚፈጠር ነገር አሁን እቺ እውቁ አቀንቃኝ ቻላቸው ልጅ ስለሆነች ነው ያቀረብነው። እና ያስገድዶ መድፈር የሚባለው ነገር ምን ያህል ውስጣችንስ እንዳለ አሁን በስም የማይታወቁ ወይ ቤተሰቦቻቸው ዝነኛ አልሆኑ በጣም ብዙ አለ። እና ይሄ ማሳያ ነው። ከዛ አንጻር እንግዲህ ዝም ብዬ እያሰብኩ ነበር። እንግዲህ ቤተሰብ በሌለበት ሰዓት ሁለት ሰዎች ገብተው እቺን ሴት ደፈሩ ማለት ከቤተሰብ አባል አንዱ ስታጭ የሚሰማው ነገር እሱን ነው ያሳየኝ። እና በዚህ አጋጣሚ በጣም የሚያሳዝን ታሪክ ነው የሰራሽው። በዛ ላይ እቺ ልጅ አንድ ልጅ አላት፣ የአምስት ዓመት ልጅ አላት። እሱም እየተማረ እንዳልሆነ ነግረኛለች። እና እሷን ብቻ ሳይሆን ልጇንም መታደግ አለብን። የአሳዛኝ ታሪክ ነው ያደመጥ ነው። የምታደምጡት ታዲያስ አዲስን ነው። የሚቆየው እስከ ሌሊት 8 ሰዓት ነው።